ሰላም ጤና ስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ለቁርስ ተበልቶ የማይጠገብ ምርጥ የድርቆሽ ፍርፍር በእንቁላል አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። የድርቆሽ ፍርፍር በእንቁላሉን ለመስራት የምጠቀመው ድርቆሽ፣ እንቁላል፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርት እና ዝንጅብል፣ ዘይት፣ በርበሬ፣ ቲማቲም፣ ቃሪያ፣ መከለሻና ጨው ናቸው። ሽንኩርቶቹን ደቀቅ አድርጌ ከተፈይና ድስት ውስጥ አስገብቼ በራስ ውሃ አበስለዋለሁ። ሽንኩርቱን በራስ ውሃ አብስየዋለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቆላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቆላላቸዋለሁ። አንድ ሾርባ ማንኪያ በርበሬ አስገባና አብሬ አቆላላቸዋለሁ። በርበሬው ትንሽ አነስ ስላለብኝ አንድ ሻይ ማንኪያ ተጨማሪ በርበሬ አስገብቻለሁ። የበርበሬውን መጠን እናንተ እንደምትፈልጉት ወይም እንደተመጋቢው ብዛት ከፍም ዝቅም አድርጋችሁ መስራት ትችላላችሁ። ሁለት ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቲማቲሞቹን አጥቤና ተለቅ ተለቅ አድርጌ ከተፈይ ቁሌቱ ላይ አስገባና አብሬ አቆላላቸዋለሁ። ቲማቲሞቹን ፈጭተንም ቢሆን ማስገባት እንችላለን። ጨው አስገባና አብስየው መለሳለሁ። እንቁላሎቹን በሹካ በደንብ መተቼ በዚህ መልኩ አዘጋጅቻቸዋለሁ። ቁሌቱ ላይ አስገባና አብሬ ያቆላላው እንቁላሎቹን አበስላቸዋለሁ።
አንድ ሻይ ማንኪያ የመከለሻ ቅመም አስገባና ውሃ ከልሽ አፈለዋለሁ። የውሃው መጠን እንደ ተመጋቢው ብዛት ከፍ ወይም ዝቅ አድርገን መከለስ እንችላለን። ቃሪያውን አነሳነስ አድርጌ ከተፈ ያዘጋጀቻለሁ። ቃሪያ አስገባለሁ። ድርቆሹን ነስነስ ያደረኩ አስገባና ከድኜ ለሁለት ደቂቃ አብስዬው መልሳለሁ። ከሁለት ደቂቃ በኋላ እንይመስላል ከላይም ያለው ድርቆሹ ልስልስ እንደማለት ነገር ብሏል። በማማሰያ ያያገላበት ቋቀላቀላቸዋለሁ። ድርቆሹ ልስልስ ብሎ በጣም ቆንጆ ነው የሆነው። ለልጆችም በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። እኛ ለቁርስ በግሪን ቲን የተመገብነው በቡናም በወተትም በጣም ምርጥ ነው። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።